آمين. استيبار بثاني زيابير سيازن أزنان لو. زيابير سيسكين سكال. مزاح كل سنة زيلا. على كوش بمسي ولاي بزيابير بكبا ولاي تنسونا كما كرولا. ما سرع تون البنت سجملا تون كان يعني تعلم. وقلوش أبرو مرة مكنتون نقر تناكر ويلا مزمور مزعف مرابو نتلا بس ما يمينور كن السوم نيارا قاني لا ستي سكار برا سمونون يقول لي بكا هوري نسكم يا مينو سسكنا بس ما يمينور كن السوم يسكار بس ما يمينور اكزيابير يسكار مالت اكزيابير زنبلو يجينا فتار مالتار اوكي እግዚአብሔር ቃል ሲናገር ምንድነው የሚለው በሰማይ የሚኖር እርሱ ይስቃል ከዛ በኋላ በመዓቱ ያውካቸዋል በቁጣውም ይናገራቸዋል ክብር ለጌታ ሄሮድስ ጴንጤናዊው ጲላጦስ በኢየሱስ ላይ ሲመክሩ የገዛ ወገኖቹ ከንቱ ነገር ሲናገሩ አናውቀውም ወይ እናቱ አባቱ እህቱ በእኛ ዘንድ አልነበሩም ወይ ሲሉ ደቀ መዛሙርቱ እስራኤልን ይቤዣል ብለን ተስፋ አድርገነው ነበረ ሲሉ ከንቱ ነገር ሲናገሩ በሰማይ የሚኖር ግን ይስቃል አሜን ሲያሜን በሉ ለምን መሰላችሁ ኢየሱስን ከሞት አስነስቶ በቀኙ እንደሚያስቀምጠው ያውቃል እሱ ሲያሜን በሉ ኢየሱስ ቢሞት እንኳን ከሞት አስነስቶ በቀኙ እንደሚያስቀምጠው ያያል መለኮታዊ ስራ እየተሰራ እንደሆነ ያውቃል ስለዚህ እሱ ምን ያረጋል ይስቃል ወይ ችግር መጣ ምናምን ብሎ እሱ ዝም ብሎ አይደለም ምን ያረግ ነበር ይስቃል ከት ብሎ ይስቃል ኢየሱስ ይያዝ ይስቃል ኢየሱስ ይደመደም ይስቃል ቤተ መንግስት ቁጭ ብለው ሲመክሩ ይስቃል ካህናቱ ቁጭ ብለው ሲመክሩ እግዚአብሔር ይስቃል ከት ብሎ ነው ይስቃል እግዚአብሔር ይመስገን ወገኖቼ በክርስቶስ ወንጌል ላይ አላት ቁጭ ብሎ ሲያሲር እግዚአብሔር ይስቃል እንጂ አይደነግጥም አይደነግጥም እግዚአብሔር አይረበሽም ምን ሆነ ነገር መጣ ብሎ እግዚአብሔር ወይ ምን አሁን አይደለም እግዚአብሔር ይስቃል እግዚአብሔር ሲስቅ ደግሞ እኔ ምን አረጋለሁ እግዚአብሔር ይመስገን የዛሬ መልእክቴ ያው ሳባ ጀምሯለች እዛ ጋር እንቀጥለው ማለት የዛሬው መልእክቴ የተስፋው መንፈስ የሚል መልእክት ነው spirit of hope የመልእክቴ ርዕስ ያለው በዮኤል መጽሐፍ ምዕራፍ 2 ቁጥር 28 እና በሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ ነው ሁለቱንም ቃሎች ፈጠን ፈጠን ብዬ አነባቸዋለሁ ዮኤል መጽሐፍ ምዕራፍ 2 book of joel chapter 2 verse 28 ከዚህም በኋላ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ ሽማግሌዎቻችሁም ህልምን ያለማሉ ጎልማሶቻችሁም ራእይን ያያሉ በእነዚያ ቀናት በወንዶችና በሴቶች ባሪያዎቼ ላይ እንኳን መንፈሴን አፈሳለሁ ይላል ጌታ ይመስገን በዚያም ቀን በመጨረሻው ዘመን መንፈሴ ስጋ በለበሰ ሁሉ ላይ አፈሳለሁ አህዛብ የለም ባሪያ የለም ጨዋ የለም በክርስቶስ ከእግዚአብሔር ጋር በታረቀ ሰው ላይ መንፈሴ አፈሳለሁ ይላል መንፈሴ የመፍሰሱ ምልክት ደግሞ ምንድነው ይላል ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ ይጠነቁላሉ አይ ትንቢት ይናገራሉ ነው ይላል ያማርታሉ አይ ትንቢት ይናገራሉ ነው ይላል የትንቢት ምንጭ ደግሞ ማን ነው? መንፈስ ቅዱስ ነው። የእግዚአብሔር ቃል በራእይ መጽሐፍ ላይ ሲናገር መንፈሱና ሙሽራይቱ ና ይላሉ። የትንቢት ሁሉ ጥንክና መጨረሻው ትንቢት ኢየሱስ ክርስቶስ ሕያው ጌታ ከሞት የተነሳው ተመልሶ ይመጣል ብሎ መናገር እሱ የትንቢት ሁሉ ቁንጮ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ወንዶችና ሴቶች ልጆቻችሁ ራእይን ያያሉ ሽማግሌዎቻችሁ ህልም ያልማሉ ጅኒ መጥቶ ያስቃሻቸዋል አይልም ገብቷል ማታ ማታ ተኝተው ይቃሻሉ ይጠነቁሉ ምናምን ይላሉ ስኬሪ ቲንግ ያሉ ተኝተው አይልም ህልምን ያልማሉ
አሜን በሉ ህልምን ያልማሉ የእግዚአብሔር መንፈስ ያሳልማቸዋል የእግዚአብሔር መንፈስ ህልም ይሰጣቸዋል ደግሞ መዛዝቱ ራእይ ይሰጣቸዋል እግዚአብሔር አምላክ የተመሰገነ ይሁን በዚያም ቀን በወንዶችና በሴቶች ልጆች ላይ ከመንፈሴ አፈሳለሁ ይላል ሐዋርያት ሥራ ምዕራፍ 2 ላይ ሄደን የእግዚአብሔርን ቃል ስናነብ እንደዚህ ይላል ቁጥር 39 ላይ 38 ይገባል ጴጥሮስም እንዲህ አላቸው ንስሐ ግቡ ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችን ወደ እርሱ ለሚጠራቸው ብሩክ ላሉ ሁሉ ነው ይላል አክት ቻፕተር 2 ቨርስ 28 38 ክብር ለእግዚአብሔር ይሁን ጴጥሮስ ይህንን መልእክት የተናገረው በሐዋርያት ሥራ ምዕራፍ 2 ላይ በሐዋርያቱ ላይ መንፈስ ቅዱስ ሲወርድ አንዳንድ ሰዎች እንደዚህ አሉ እነዚህ ሰዎች ሰክረዋል አናንዶቹ እንጃ ይሄ ነገር ምን ይሆን እያንዳንዳችን የተወለድንበትን የገዛ ቋንቋችንን ይናገራሉ የአረብ ሰዎች አለን የሜድ ሰዎች አለን የፋርስ ሰዎች አለን ኢላሜጤም አለን በጣም ብዙ ቀስሞዶቪያ ይሁዳ ምናምን የተጠሩ ቦታዎች አሉ ቀሬና ከዚህ ሁሉ የመጣን ሰዎች ነን ነገር ግን የእግዚአብሔርን ታላቅ ሥራ የኢየሱስ ክርስቶስን ከሞት መነሳት የኢየሱስን ትንሣኤ በምንሰማው በሚገባን ቋንቋ ይነግሩናል ኢየሱስ ተነስቷል ይሉናል ኢየሱስ የሞተው ለእናንተ ነው እያሉ ታላቅ ሥራ የእግዚአብሔርን ታላቅ ሥራ የኢየሱስን ትንሣኤ የኢየሱስን መነሳት በሚገባን ቋንቋ በራሳችን ቋንቋ እየነገሩን ነው ሃሌሉያ ክብር ለጌታ ይሁን ክብር ለጌታ ይሁን ስለዚህ እነዚህ ሰዎች ደግሞ የምናውቃቸው የይሁዳ ሰዎች ናቸው ያልተማሩ አዛጥማጅ ናቸው ይህን ሁሉ ቋንቋ ከየት አመጡ ሰክረዋል ይህንን ክስተት ለማብራራት ጴጥሮስ እየሰጠ ያለው ማብራሪያ ነው ስብከትም አይደለም ባይዘው ይሄ ማብራሪያ ነው በማብራሪያ ነው 3000 ሰው ይዳሉ በሰውከት ቢሰብክም ማየ ሰውዬ 3000 ሰው ሊደል እንደሆነ እግዚአብሔር ይወቀው ገብቷል ኖ እናንተ እንደምትሉት እነዚህ ሰዎች ሰከሩ አይደሉ ከቀኑ 3 ሰዓት ነው 9 AM ነው በዚህ ሰዓት መጠጥ አይጠጣም እነዚህ ሰዎች ሰከሩ አይደለም ነገር ግን በብሉይ ኪዳን before Christ 800 years ago የተነገረው የተባለው ነገር ይፈጸም ዘንድ ነው በነብዩ በኢዮኤል የተባለው ቃል የተስፋው ቃል ነው የተፈጸመው ዛሬ በእናንተ ፊት ቃል ተፈጸመ አላቸው ጌታ ይመስገን አላነበባችሁም ወይ እንዲህ ተብሎ ተጽፏል ብሎ ኢዮኤል ምዕራፍ 2ን ኮት ያደርግላቸው ጌታ ይመስገን በብዙ ማብራሪያ ካስረዳቸው በኋላ ሰዎቹ እንደዚህ ይላል ኡ የኔ ጌታ ኢየሱስ ስሙ ይባረክ ሰዎቹ ይላል ልባቸው ተነካ ይላል ሲልባቸው ተነካ ብሎ አንተ የሰው ልብ መንካት የሚችል እኮ ነገር በምድር ላይ የለም እኮ ከመንፈስ ቅዱስ በስተቀር አሜን ከመንፈስ ቅዱስ በስተቀር የሰው ልብ መንካት የሚችል ማንም የለም የሰው ልብ አደገኛ ነው የሰው ልብ ክፉ ነው መጽሐፍ ቅዱስ እንደዚህ ነው የሚለው የሰው የትናና የትና አይደለም የሰው ልብ ምንድነው ክፉ ነው እጅግም ተንኮለኛ ነው ማንስ ያውቀዋል እኔ እግዚአብሔር ግን ልብና ኩላሊትን እመረምራለሁ አንደኛ አባት ሲናገሩ ምን ይላሉ የሰው ልብ ክፉ ከሰይጣን ይልቅ ይላሉ ገብቷል ስለዚህ ሰዎቹ ልባቸው ተነካና አንድ ነገር አሉ። ኦኬ ጴጥሮስ ኢየሱስን ሰቅለነዋል ሞቷል ገለነዋል ይሰቀል ይሰቀል ብለናል እና አሁን ታዲያ ምን እናድርግ? ክብር ለጌታ ምን እናድርግ? ጴጥሮስ ድምፁን ከፍ አድርጎ እንደዚህ አላቸው ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ
نسها كبو إيسوس عادك إنجي هاتاتنيا عيلم إيسوس وانجلنيا عيلم يموتو يانتن هاتات تشكمونو سلانتنو يموتو مسكلو ديفاين إكسجين يتنرقبت بوتانو ملكوتاوي لوغوت يتنرقبت بوتانو يانتن موتني موتو يانتن إرقمان نشارو يانتن توين تشكمو نسها كبو هاتاتو يسر ريسند هاتيات بيسوس على ما منه كبر لك زهبيرو هاتيات بيسوس على ما منه نساقبو كذابو هلا منفس كدوس الناس توتاوچون هلو تنكبر اللاتو اللاتو ايه بچار اللهم برم سمون يتسفاو قال لنانتنا لليجوة تشاتشو كتاب لكاتشين ودرسو لمبي تراتشو بروك لعبدو هلو إن برمياتولي إذا إذا نسكت منفس كدوس بملو كتان جمرو كسمت متوامة جمرو ودفيت مسيو سيمتا مسيو كمتابو على يمنفس كدوس يممتات يمورد يتسفاقات سينا قرني نورو كيسا ياسمراف عربارات كتر سوس جمرو حسن عم بيجي كارت. إسحاق أربارات كترسوس إن ذيلا. Let's go to the book of Isaiah chapter 44 verse 3. إن ذيبلو إنكرات. كبر لك زابيرو. يفتر بمعزن يسرى يميردا لك زابير إن ذيلا. أنت إدي جسمك يفتر بمهازن يسرى يميردى زيابير أربعات باري يا أبو أبيت بازن أربعات باري يا أبو يمرضكو يشرون هو أتفرى بتتأمى مدر لاي وها بدرك مريت لاي ونزوجين عفسان لونا منفسين بزرين بركتين بلج لجي لاي عور دالو سي آمين برو منفسين بزرين لاي بلجوجين لاي بركتين بلج لجوجين لاي عور دالو ايه عدي سمو جوين ياسي لتتكب منفسين بزرت بركتين بلج لجوجه لاي من عرقانو عور دانو سكيل مزعف مراف سلاسة سدس قدر حياة سبات لاي دقمو اندزي يميل قال الناقين يالن تنكر لما رك حزا واجن اندزي يميل قال الناقين يالن حياة سدس جمرو لامبو አዲስ ልብ ሰጣችኋለሁ አዲስ መንፈስ በውስጣችሁ አሳድራለሁ የድንጋይ ልባችሁንም ከናንተ አስወግዳለሁ የስጋን ልብ ሰጣችኋለሁ መንፈሴንም በውስጣችሁ አሳድራለሁ ሥርዓቴን እንድትከተሉና ሕጌን በጥንቃቄ እንድትጠብቁ አደርጋለሁ እግዚአብሔር ይመስገን እግዚአብሔር ይመስገን መንፈሴን በውስጣችሁ አሳድራለሁ منفسين بوسطاچو አሳድራለሁ ስራአቴን እንድትከተሉና ህግን በጥንቃቄ እንድትጠብቁ አደርጋለሁ ወገኖቼ መንፈስ ቅዱስ በሰው ውስጥ ሲኖር መንፈስ ቅዱስ በሰው ህይወት ሲመጣ ያን ጊዜ ነው ሰው የእግዚአብሔርን ስራአት መጠበቅ የሚችለው ያን ጊዜ ነው ሰው የእግዚአብሔርን ፍርድ መጠበቅ የሚችለው መንፈስ ቅዱስ ግን አስቀድሞ በብሉይ ኪዳን የተሰጠ ምንድነው ተስፋ ነው በኢየሱስ ክርስቶስ መምጣት ከሞት ተነስቶ ካረገ በኋላ ደግሞ የተፈጸመ ተስፋ ነው ወገኖቼ ሆይ የመንፈስ ቅዱስ የተስፋ ቃል አለ መንፈስ ቅዱስ በቤተ ክርስቲያን ታሪክ ውስጥ ዋና ነገር ነው ሁለተኛ ሶስተኛ ነገር አለ አንደኛ ዋና ነገር ነው
هواري اسرام رافا سراز ديلاي اكزابيرن كارستا تانو كالدس كسوس هواري او باولوس ودى افيسون سيهيد دك امزامورتن اغن ينا تياغينا يكاچو اندازي بلو يه چرچ نو بتيروت باسترا چومان نو تزاني انا چو نو مرن انا چو بامنا چو كيزي منفس كدوسين تك اپلا چو وي هاليلويا ይህ ቸርች ናችሁ ፓስተራችሁ ማን ነው ምንድነው የምታረጉት ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ያሉ እኔ እንደነዛ ማኞች በጣም ደስ የሚለኝ አማኝ እንደፊት ነው ማኞች መንፈስ ቅዱስ የሚባል ነገር እንዳለ እንኳን አልሰም ይንደገኝ ያሉ አንተ አልሰሙም ብትልሻለህ በቃ ሰምቻለሁ አውቃለሁ ብለህ ሌላ ሰፈር ከምትኖር አልሰማውም ብትል ብንነግር ይሻላል መንፈስ ቅዱስ የሚባል ነገር አለ ምንድነው መንፈስ ቅዱስ ወቃይ ነው የሚባለው የሚጠጣው ምንድን አልሰማም ማለት አሃ እንግዲያውስ በምን ተጠመቃችሁ አላችሁ በዮሐንስ ጥምቀት ነው አሉ ዮሐንስ ከሱ በኋላ ስለሚመጣው ስለ ክርስቶስ እየተናገረ በውሃ ጠመቀ እኔ ግን በመንፈስ ቅዱስ ምን አረጋችሁ አጠምቃችሁ አለ ብሎ አንይታ ይነገራችሁ አስራ ሁለት ለሚያክሉ ሰዎች ሰብስቦ ጫነ እጁ ጫነ ጸልይላቸው መንፈስ ቅዱስን ተቀበሉ ልሳኖች ተናገሩ እግዚአብሔር ይመስገን አሜን ኦኬ ወራ እስኪዳን እንምጣ ሐሳቤን በደንብ እንድትይዙልኝ ስለምፈልግ ነው ጌታ ይመስገን ሉቃስ ወንጌል ምዕራፍ 24 ቁጥር 49 ነን እናወጣለን እንደዚህ ብሎ ይናገራል ኢየሱስ ከሞት ከተነሳ በኋላ ያደረገው ነገር ነው ከ45 ጀምሮ ላንብቦ በዚህን ጊዜ ቅዱሳን መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው እንዲህም አላቸው እንዲህ ተብሎ ተጽፏል ክርስቶስ መከራ ይቀበላል በሦስተኛውም ቀን ከሙታን ይነሳል ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል እናንተም ለዚህ ምስክሮቼ ናችሁ እኔም አባቴ የሰጠውን ተስፋ እልክላችኋለሁ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላችሁ እኔም አባቴ የሰጠውን ተስፋ እልክላችኋለሁ እግዚአብሔር ይመስገን እኔም አባቴ የሰጠውን ተስፋ እልክላችኋለሁ መጻሕፍትን እንዲያስተውሉ መጀመሪያ አእምሯቸውን ከፈተላቸው ይላል ኢየሱስ ክርስቶስ እንደሚሞት እንደሚነሳ በሦስተኛው ቀን ተመልሶ እንደሄደ የሚናገረው የመጽሐፍት ሁሉ እንዲያስተውሉ በትንቢት የተጻፈውን ነገር ሁሉ እንዲያስተውሉ አደረጋቸው እዛ በኋላ እንደዚህ አላቸው እኔ ሄድና አባቴ የሰጠውን ተስፋ ልክላችኋለሁ አባቴ የሰጠው ተስፋ ዶላር አይደለም አባቴ የተሰጠው ተስፋ ቁስ ነገር አይደለም አባቴ የሰጠው ተስፋ የዚህ ዓለም ኮርኮሪ አይደለም አባቴ የሰጠው ተስፋ ክብር የሆነ መንፈስ ነው ያሜን ወል አንላቀቅ በቃ እናንተ ሰዎች መንፈስ ቅዱስ ካልተጠመቃችሁ ካልሰከራችሁ አንላቀቅ ይታያል ይብር ለእግዚአብሔር አባቴ የተጠውን ተስፋ አስክንክላችሁ ድረስ ግን ቁጭ በሉ አትንቀሳቀሱ ኦፍ ኮርስ ምስክሮቼ ናችሁ ምስክርነት ከመውጣታችሁ በፊት ግን ቁጭ በሉ ሐዋርያ ሥራ ምዕራፍ 1 ይህንን የተናገራቸው ከሞት ከተነሳ በኋላ ከነሱ ቁጭ ብሎ ካለ በኋላ ከጥቂት ቀን በኋላ ዮሐንስ በውሃ ጠመቀ እናንተ ግን ከጥቂት ቀን በኋላ በምን ትጠመቃላችሁ በመንፈስ ቅዱስ ትጠመቃላችሁ አንተ ለእስራኤል መንግስትን መቼ ትመሰርታለህ? እሱን ማስቀል ነገረው ወይ መሰረታል ብሎ በትንቢት ነግሯል። እነ ኢሳይያስ ነግሯል፣ እነ ኤርሚያስ ነግሯል። እሱ ተውትና እናንተ ግን መንግስት ራሳችሁ መንግስት ተሰብካላችሁ። የእግዚአብሔር መንግስት ተሰብካላችሁ። ያ ፖለቲካዊ መንግስት ይመሰረታል አይቀርም። እሱ ግን በገዛ ጊዜው በወሰነው ጊዜ ያ የእስራኤል መንግስት መመስረቱ አይቀርም። እሱ በ1948 ምስል
እሱ አብ በገዛ ዘመኑ ያረጋዋል እናንተ ግን መንፈስ ቅዱስን ተቀበሉና ትወጡና ምስክሮቼ ትሆናላችሁ የእግዚአብሔርን መንግስት ትሰብካላችሁ የእግዚአብሔርን መንፈሳዊ መንግስት ትሰብካላችሁ ሰው አይምሮና ልብ ውስጥ የሚመሰረተውን የእግዚአብሔርን መንግስት ትሰብካላችሁ ሰው ከመንፈሳዊ ጸለማ ንጻ የሚያወጣው መንግስት ሰብካላችሁ ሰው ከዘላለም ሞት የሚያወጣው ንጻ የሚያወጣው መንግስት ሰብካላችሁ ሰው ከሰይጣን ስራት የሚፈታው መንግስት ተሰብካላችሁ ያ መንግስት መንፈሳዊ መንግስት ነው ያ መንግስት ሰው አይምሮ ውስጥ ነው የሚመሰረተው ያ መንግስት ሰው ልብ ውስጥ ነው የሚመሰረተው አሜን ስለዚህ መንፈስ ቅዱስ እግዚአብሔር ለአማኞቹ የሰጠው ተስፋ ነው ሲያብራ አምላክ የተመሰገነ ይሁን በዮሐንስ ወንጌል ምዕራፍ 14 ላይ ሄደን ስናነብ ቁጥር 15 ላይ እንደዚህ ይላል ብትወዱኝ ትእዛዜን ትጠብቃላችሁ እኔም አብን እለምናለሁ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል አሜን ብትወዱኝ ትእዛዜን ትጠብቃላችሁ እኔ ደግሞ አብን እለምናለሁ ተስፋው እንዲፈጸም ተስፋው እንዲፈጸም ከዛ በኋላ እኔ አብን እለምናለሁ አብ ደግሞ ከእናንተ ጋር የሚኖር ሌላ ከኔ ሌላ ሌላ አጽናኝ ልከናችሁ በራግሊቶስ ይህን ነገር ሲናገር ምዕራፍ 16 ላይ በጣም ልባቸው አዘነ ኢየሱስ ክርስቶስ የመጨረሻዎቹ ሳምንቶች እየቀረቡ ሲሄድ እንደናባቱ እንደሚሄድ እንደሚሞት እየተናገረ ሲመጣ ዲስኮምፎርት ተሰማችሁ ለከመዛሙ እንግዲህ ወደ ላከኝ ይሄዳለሁ ይሁን እንጂ ከናንተ የምትሄደው የት ነው ብሎ የሚጠይቀኝ የለም ይሄን በመናገሬም ልባችሁ ማዘን ተሞልቷል ነገር ግን ምን እውነት ናችኋለሁ መሄዴ ይበጃችኋል እኔ ካልሄድኩ አጽናኙ ወደ እናንተ አይመጣምና ከሄድኩ ግን እርሱን ወደ እናንተ ልካለሁ በሚመጣበትም ጊዜ ዓለምን ስለ ኃጢአት ስለ ጽድቅና ስለ ፍርድ ይወቅሳል ስለ ኃጢአት ሲባል ሰዎች በኔ ስለማያምኑ ነው ስለ ጽድቅ ወደ አብ ስለሚሄድና ከእንግዲህ ስለማታይ ነው ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት መንፈስ ቅዱስ ወገኖቼ ሰዎችን በኢየሱስ አለማመናቸው ኃጢአት እንደሆነ የሚነግራቸው ልባቸው ውስጥ ይደርሱ ነው አንተ ወንጌልን ይመስራች በለሰት ነገረው ሰውየው በኢየሱስ አለማመን ኃጢአት እንደሆነ በልቡ የሚነግረው መንፈስ ቅዱስ ነው ጌታ ይመስገን መንፈስ ቅዱስ ምንድነው የሚለው ኢየሱስ ክርስቶስ ጎጽ አድቅ ነው ወንጀለኛ አይደለም ኃጢአተኛ አይደለም ስላንተ ኃጢአት ነው የሞተው ፍርድ ደግሞ ለዳብሎስ እንጂ ለአንተ አይደለም የዚህ ዓለም ገዢ ዳብሎስ ተፈርዶበታልና ከሱ ጋራ በገሃነም እንዳትጣል ቶሎ ብለህ አምልጥ ይያለ ሰው ይሁን ለልቡ ይነግረዋል መንፈስ ቅዱስ ያብሬ ነው ስለ ጽድቅ ደግሞ ወደ አብ ስለሚሄድ ይላልስ እነዛ ጁዲስቶች በማቴዎስ 28 ላይ ተዚህ ይላቸዋል አይደል እነዛ ጁዲስቶች ምንድነው ያሉ ድቅ መዛሙርቱ ሰርቀውታ አአ አሰረቁትም ኢየሱስ ተነስቶ ወደ አባቱ ሄዷል ያንን ማን ይመሰክራ መንፈስ ቅዱስ ስለዚህ መንፈስ ቅዱስ የተስፋ መንፈስ ነው ወደ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ ስንገባ እንደዚህ የሚል መልእክት እናገኛለን እጅግ በጣም የምወደው መልእክት በዚህ የመጽሐፍ ቅዱስ ክፍል ውስጥ አለ እግዚአብሔር ይመስገን ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 እንዲህ ብሎ ይናገራል ይሁን በክርስቶስ ተስፋ በማድረግ የመጀመሪያ ሆነኛ ለክብሩ ምስጋና እንሆን ዘንድ ነው እናንተም ደግሞ የእውነትን ቃል ይሁን የመዳናችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል የእውነትን ቃል ሰምታችሁ የመዳናችሁን ወንጌል እሱ በተስፋው መንፈስ በመንፈስ ቅዱስ ምን ሆናችሁ ይላል ታተማችሁ ይላል መንፈስ ቅዱስ የተስፋ መንፈስ ነው ይታይ መስክ የእውነትን ቃል ሰምታችሁ የእውነት ቃል ምንድነው እኛ የዳንበት ወንጌል
እኛ ከዳንበት ወንጌል ውጪ የውነት ቃል የለም ወገኖች ከወንጌል ውጪ እውነት የለም እንጂ ነው እውነት ወንጌል ብቻ ክብር ለእግዚአብሔር ይሁን እውነት ወንጌል ብቻ ነው እውነት ክርስቶስ ብቻ ነው ወንጌል ደግሞ ስለማን ነው ስለ ክርስቶስ ነው በስጋ ከዳዊት ዘር ሆኖ ስለ ልጁ ስለ ኢየሱስ ነው የሚሆነው ጌታ ይመስገን ስለዚህ ወገኖች የእውነትን ቃል ሰምታችሁ ይሁን ደግሞ የዳናችሁበት ወንጌል በክርስቶስ አመናችሁ እምነት ከመስማት መስማትን ከየት ነው ከእግዚአብሔር ቃል ስለዚህ የእውነትን ቃል ሰምታችሁ እሱ የመዳናችሁ ወንጌል ከዛ የሰማችሁትን ወንጌል ካመናችሁ በኋላ በተስፋው መንፈስ በመንፈስ ቅዱስ ምን ሆናችሁ ታተማችሁ እግዚአብሔር አምላክ ይመስገን ጌታ ኢየሱስ ክርስቶስ ጌታ ስለዚህ ወዳጆቼ ሆይ መንፈስ ቅዱስ የተስፋ መንፈስ ነው before christ ከ700 እስከ 900 ዓመት ክርስቶስ ከመምጣቱ በፊት ነቢያት ሲናገሩለት የነበረ ተስፋ ነው ይህ ተስፋ ደግሞ ፍጻሜ ያገኘው ክርስቶስ ሞቶ ከተነሳና ወደ አባቱ ከሄደ በኋላ እዚህ ነው የሐዋርያ ሥራ መጽሐፍ ሲናገር እርሱም እግዚአብሔር ከሞት ካስነሳው በኋላ በአባቱ ቀኝ ከፍ ከፍ ብሎ ይህን አሁን እናንተ የምታዩትንና የምትሰሙትን እሳት አፈሰሰዋል እግዚአብሔር ይመስገን አሜን ሃሌሉያ ከሞት ከተነሳ በኋላ በአባቱ ቀኝ ከፍ ከፍ ብሎ በአባቱ ቀኝ ተቀምጦ በመላእክትና በእግዚአብሔር መንፈስ through the holy spirit ታጅቦ በመላእክት ታጅቦ በመንፈስ ቅዱስ ታጅቦ ሰዎች እያዩት የተነሳ ኢየሱስ ክርስቶስ ወደ አባቱ ሄዶ ከተቀመጠ በኋላ ይሄ አሁን ግራ የገባችሁን ነገር እናንተ የምታዩትና የምትሰሙትን ነገር ከአባቱ ተቀብሎ ያንን ተስፋ ምን አረጋው ይላል አፈሰሰው ክብር ለእግዚአብሔር ይሁን ለዚህ ነው ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ሲናገር እንደዚህ አለ ጌታ በኔ የሚያምን አለ የህይወት ውሃ ምንጭ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል ይሄንንም በርሱ የሚያምኑት ሊቀበሉት ስላለው ስለ መንፈስ ተናገረ ይላል ኢየሱስ ገና ስላልከበረ መንፈስ አልወረደም ነበርና የሪደምሽን ሥራ አልተጠናቀቀም ነበርና የመቤዠት ሥራ አልተጠናቀቀም ነበርና ክርስቶስ ሳክሪፋይስ አልሆነም ነበርና እግዚአብሔር ወልድ መጥቶ የሪደምሽንን ሥራ ስለሆነ የወሰደው እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ የሥራ መደብ ሲከፋፈሉ እግዚአብሔር ወልድ የወሰደው የሪደምሽን የመቤዠትን ሥራ ነው የማዳንን ሥራ ነው ለዚህ ነው ሰው የሆነው ለዚህ ነው የሰው ሥጋ የለበሰው መሞት እንዲችል ነው አምላክ አይሞት መንፈስ አይሞት መሞት እንዲችል የሰው ሥጋ ለበሰ ጌታ ይመስገን እግዚአብሔር ግን በካህናቱ በቤተ መንግስት ሰዎች በካህናቱ በሃይማኖተኞቹ በነገስታቱ ከብሎ ከሳቀ በኋላ ኢየሱስን ከሞት አስነሳ አንተ አሜን አትልም አሜን እግዚአብሔር በሃይማኖተኛ ይስቃል ለልንገ ይሄ በሃይማኖተኛ ከብሎ ነው የሚስቀው እግዚአብሔር ከተብሎ ግን ከክክክክክ ብሎ መሳቆታ ይሳለቀባቸዋል ገብቷል ይሁዳ 30 ብር ሲቀበል የምስመው እሱ ነው ሂዱና ያዙት ምናምን ሲል ይሄ ሰውዬ በቃ ትምርቱ እንዳይስፋፋ አገሩ ትምርቱ እንዳይሞላ ምናምን ሲሉ በቃ ሲዋከቡ ምናምን በቃ ፍርድ ቤት አቆመው ያይሁድ ንጉስ ሲሉ ሲከሱ ሲሰቅሉት ምናምን እግዚአብሔር ኢየሱስ ግን እንደዚህ አለ እኔ ማንንም ሰው ሊገለኝ አይችልም ሲያሜን በሉ አሜን ማንንም ሰው ሊገለኝ በገዛ ፈቃዴ ነፍሴን ምን አረጋታለሁ አኖራታለሁ ነፍሴን ላኖራት ላነሳት ምን አለኝ ሰልጣን የለኝ እኔ ተሸንፍ ያለለም የሞትኩት ለብድካ ቢዞኛ አይደለም የሾካት ልጅ ስላረጉብኝ የሞትኩት በፈቃዴ ነው ኢየሱስን በታላቅ ድምፅ ጮሆ ነፍሱን ምን አረጋት ሰጠ because ሰማይ ለኢየሱስ መልስ አሰጠ ገብቷል ኢሎሄ ቢለው
لما سبقتاني بلو أدني بلو عندو شيء سوا كان يتلف من عندي سماي يقدم ما سلم فكا سماي ما يملس كوره بفكا دي بلو يمسون تولي زي أبي رمضان سكلي سلزي وجنوشي إخزي أبي ريجا بادن تلقو تصفى يمن فسك دوس تصفى لو وجنوشي عن التالت وجنوشي عن التبربر بورسا مولو تصفى دبتر مولو أجندة مولو تصفى إسات كزوي أنت تبربر أنت تبربر أنت تموت على تنيش لي كارل تموت تيلا على تيلا تالا مولو أنت كلي نكرا تيلا تالا لنا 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 يا تسوى لكم منفس أمي جمعه إيسوس كرسوس كموت تنسلو وداباتو يهيدا كيزي يان كيزي كسب منتك البوهالا منفس أمي جمعه تسوارو بمج الرشاو زمن سين يكزيال القام سين ناكر سوص لعينة زمن ويجار إلينا زمن من بعد زمن هذا يك زمن من بعد زمن هذا ليس أكا زمن من بعد زمن هذا إنيا ياتنا هم ليس أكا زمن وصنا زيابر الله كتمسكنه سلسلة مجرشة زمن ملان يمن تراو كيزي يسوس تملسو يسوس ولذي مدير كمان تابت كيزي عزتو تاعمن يا تملسو اسكن مي متا كيزي يالو يكيزي ركات من البالا يمجرشة زمن يمجرشة زمن ودفيت يمي متا نقر ساور يالنو منوستنو يمجرشة زمن وستنو بمجرشة زمن وست يتنقرو تنبيتو كمي فزا مبت زمن وستنو يالنو يسوس مطول كمان يسوس كمي متى يالله جزيه ما جرى شو زمن سلزيه من فس كدوس تصفى من فس أمي جمره يسوس ولا باتو كارجة كسمن تكل بوهران سلزيه نو بيدرو سيدنا جرمني لا تشوا يتصفى وكان لنا أنت أهم بهيوة لله جو سوتش سي أمين بر أمين لنا أنت أهم بهيوة لله جو سوتش يسوس النسك لا جو سوتش يسوس النقد لا جو سوتش لا هيمانو تنيوج لا كوسنيوج لنانتا اهون اهون لنانتا نو كزاز جيتا ملاكاچن ودرسو لميطراچو بروق لاندو كله نو افتر 2000 يير وي ار هير بروق يالنا جيتا كزي بوحالا متي يمتال اي دون نو اني انا اوكم وغنوجي اني انا اوكم جيتا متي يدميمتا بكرم يدميمتا جيو يكزيامير لجنة نيتك أبنا سو يمن فس كدوس تصفى الله أنوشي من تنو يمن تفلقوت بقام عبزتاتو يمن تفلقوت نقر من تنو سو من تنو يفلقو بيتا كريستيانوس سو بزي من تنو يمن تنو يفلقو إيه كباني عرلا كوني نافين كردي الكباني مسوني يفلق عندان هاي كباني النزيسة وجه يسكروا على اللمال يسكروا على اللمال تعطتهم على ذلك سكروا يسكروا بالنجارك الناس اللي متاسفوا كأجاه اللمينه النزيسة وجه تبدأ كل سكروا ماذا؟ سكروا
لزينو يكزيابير قال بيفيزون عمست لاي فاسر بالفو انداس تماره ويفرسي ملاب باچونجي دوه يلتج تسكر ودي موچي نات موچي اتسكر وات بس دي عالم نگر اتسكر زمبلة زمبلة اتسكر عندان نسوكو لباب دي لمبه كمائي چك سكار وستنيا جمتوا ايه يكج سكار اندو مشارة جمتوا تواتي نكا تواتي نكا هون انبورتو فتو منام چه راسن عصام منام بدم يلتا سو بس دي عالم نگر سكرو بنگر سكرو بوري سكرو بانوالتا سكرو بك يتو كان دال لنقوانا يقو وريت الدم من الدم يالا لنقوانا አትስከሩ ወይ ነጭ ወይ ነጭ ማለት የዚህ ዓለም ሲስተም ነው የዚህ ዓለም ስርዓት ነው የዚህ ዓለም ነገር ነው ሰውን አስክሮን ያለው አስክሯል ግማሹ ዘፈን አስክሮታል ግማሹ ሙዚቃ አስክሮታል ግማሹ ፖለቲካ አስክሮታል ግማሹ ገንዘብ አስክሮታል አትስከሩ በመንፈስ ቅዱስ ስከሩ እግዚአብሔር ይመስገን አትስከሩ አትስከር በፖለቲካ አትስከር በዘፈን አትስከር በዚህ ዓለም ነገር አትስከር አትስከር ይሄ ምንድነው መባከን ይባላል መባከን ይባላል አንዳንድ ሰው በሙቪ ሰክሯል አንዳንድ ሰው በሶሻል ሚዲያ ሰክሯል ስክር ብሏል he is driven by social media አትስከር አትስከር የተስፋው ቃል ዛሬ መለግራችኋለሁ ለኛ ለኔና ለናንተ ለነዚህ ህፃናት ልጆች ለነዚህ ህፃናት ልጆች ለኔ ነው ለናንተ እግዚአብሔር አምላክ የተመሰገነ የተስፋው ቃል ለናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በክርስቶስ ለሚጠራቸው በእንቅላሉ ሁሉ ነው ወገኖች ሰው በመንፈስ ቅዱስ ሲዘከር ሰው ለአንድ ዓላማ ነው የሚሰክረው አንድ አይነት ቋንቋ ነው የሚናገረው ጌታ ይመስል እንደዛ የሰከሩ ሰዎች ሁሉ አንድ አይነት ቋንቋ ነው የሚያወሩት በአረብኛም ኢየሱስ ያድናል ነው የሚሉት በግሪክም ኢየሱስ ያድናል ነው የሚሉት በሜድ ቋንቋ በፋርስ ቋንቋ ኢየሱስ ያድናል ነው የሚሉት በሁሉም ቋንቋ ምንድነው የሚሉት አንድ ነገር ነው የሚናገሩ አረብኛ እየተናገረ እንደሆነ ራሱ ሰው ይያቀው ልሳን ስለሆነ ልሳን የመተርጎም ስጦታ ያለው ሰው ካልሆነ ወይም አረብኛ የሚናገር ሰው ይሄ ካልሆነ ተናጋሪው ራሱ ምን እየተናገረ እንደሆነ ወገኖች እግዚአብሔር አምላክ በመንፈስ ቅዱስ ያስከራል ጌታ ይመስገን በመንፈስ ቅዱስ ካልሰከረን በስተቀር ቤተክርስቲያን ሆና መቀጠል በዚህ የህንፃ ፈለጋ ውስጥ እጅግ በጣም የሚያሳዝኑ እጅግ በጣም ልብ የሚሰብሩ ነገሮችን አይተናል። በጣም የሚያሳዝን ነገር ለካም ቅዱስ ከሌለን የእናንተ ሆነ የልጆቻችሁ ተስፋ መንፈስ ቅዱስ ነው። የእናንተ ተስፋ መንፈስ ቅዱስ ነው። የልጆቻችሁ ተስፋ መንፈስ ቅዱስ። ጌታ ኢየሱስን አክብራችሁ በዚህ ምድር ላይ እንድትኖሩ አመለካችሁ በመንፈሱ እንድትኖሩ ለሱ ኖራችሁ ለሱ እንድትሞቱ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ደግሞ ሰው መጠማት አለበት መፈለግ አለበት። ሰው ሳይጠማው አይጠጣም ወገኖች ሰው ሳይጠማው አይጠጣም ሰው ሳይርበው አይበላም። ለዚህ ነው ኢሳይያስ ምዕራፍ 44 ቁጥር 3 ሲናገር በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁ። ለዚህ ነው ጌታ ኢየሱስ ማንም የተጠማ ቢኖር በግድ ጥኝ መንፈስ ቅዱስ የሚሞላው ለሰው ይላል። የተጠሙ ሰዎች ግን
حوارث مراف اسن زتم ملكتو يقرنوليوس بيتسبوج ايتروس متانا لمن استراچو يالاچو اندي اينتن ماين سيبل سلا كريستوس وانجيل بيتروس عفو كفتو غنا مناجر سيجمر بهولوم لاي منفس قدوس وردهباچو يلا منين ماكوات على سبلاچو منين ماينت نغرا على سبلاچو قالو بسموت هولو لاي منفس قدوس وردهباچو يتزللاچو قال يسمو تياترستي داوود تبوناچو كورنوليوس فاميلي تياترستي ان ذا بوك اوف ماك شابتر 10 ذا فيري ترستي ابوستل بيتر هي كام تو ذا فاميلي اند هي بريتش ذا جاسبل وين ذا هيت ذا جاسبل ذا بابتايز ان ذا هولي سبيريت يسمو دوري بلاچوال اوري بلاچوال قال گا ورداچو مصلي مرچوت منفس قدس گالاچو ودي بيت كريستيان متاچو گوندبوچ گا زيابيرن ماملك يمچلوت منفس قدس گالاچو اگزيابيرن قال گوچ بلاچو ماملك يمچلوت منفس قدس گالاچو يگزيابيرن نا يسو فكر لينوراچو يمچلو መንፈስ ቅዱስ ካላችሁ ነው ሮሚ መልእክት ምዕራፍ 5 ላይ እግዚአብሔር ቃል ሲናገር በተሰጠን ተስፋ በተሰጠን ፍቅር በመንፈስ ቅዱስ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ነው መንግስት ባይኖር እግዚአብሔር ጸሎት እየመረጠ ባይሰማ እኮ ድፍት እኮ ብለን ነበር እኮ እንገውቷል ወገኖቼ የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት ወደ ሰው ልብ ይመጣል ሰው መውደድ የሚችለው የእግዚአብሔር ፍቅር በልቤ ውስጥ ሲኖር ነው እግዚአብሔርን መውደድ የሚችለው ሰው መውደድ የሚችለው የእግዚአብሔር ፍቅር በልቤ ውስጥ ካለ ለህይወትና ፍቅር ታይኖርኝ የሚችለው የእግዚአብሔር መንፈስ በኔ ውስጥ ካለ ብቻ ነው ይሄንን ባይብሮ ለማድረግ የትኛውም ጀግና ተነስቶ በወኔ ሰው መውደድ አይችልም በወኔ በአባት ወኔ እግዚአብሔርን መውደድ አይቻልም ስሩ ዘ ሆሊ ስፒሪት ጌታ ይመስገን የሚረዳ የሚያግዝ ስለዚህ አስቡት ጌታን ስታውቁ ጌታን ስታገኙ በውስጣችሁ የነበረው ፋየር ካለ ጭቃ ቸካርጉት ያለው ፋይል ለእግዚአብሔር የነበራችሁን ፍቅር ቸካርጉት ለሰው የነበራችሁን ፍቅር ቸካርጉት ከሌላ የቀደመው ነገር ተላሃልና የማይከፈል ነገር አለ እንዴ ቅዱስ እሱ የእውነት መንፈስ ነው ክብር ለጌታ ስለዚህ ወገኖቼ የተስፋው መንፈስ መንፈስ ቅዱስ የመንፈስ ቅዱስ ተስፋ የሚፈጸምበት ዘመን ውስጥ ተስፋ ያልሆነ በጣም ብዙ ነገር ሰው ጭንቅላት ውስጥና ሰው ልብ ውስጥ ሞልቶ ነው ያለው ሰይጣን ሞልቶ በቀይ ተስፋ ማለት አንዱን ደም ነበር ኢትዮጵያ ያለው ደብተራ የተስፋ ደብተራ ወንድም እንትና እግዚአብሔር የተናገረ በእህት እንትና እግዚአብሔር የተናገረ በእንትና እግዚአብሔር የተናገረ ይሄ ደብተራ ሙሉ ተስፋ ያለው الناس قال لي بده تسرايل والله تسرايل والله سكن بده سمع دكتور مو تسرايل يا له اهل تسرايل يا له خصوص كبر لك سيدي امين بزيد الرساله لك الزياره اللي سبتها تسرايل فصامي وسط يا له يمنفس قدوس منطق السو سوي كيرا እሱ ሰው ሊለውጣ አሜን ሊበደው ቢቀየር ሰው የለም በጉልበት ቢቀየር ሰው የለም ወንድሜ መንፈስ ቅዱስ ጋር ልቀው ወስደከ የመጨረሻ ሐሳብ እንደናገር መታሪ እንደዚህ ኢየሱስን የሰቀሉ አባለ ኢላቶስ እኮ ሊፈታው ፈልጎ እኔ ለሞት የሚያበቃ አላገኘው ሲገደው ምናምን ያሉ ሰዎች ማለት ነው እኔ
የሚያበቃ ነገር አላየሁ። ለስራት የሚያበቃ ችግር የለበትም። እኔ እንዳጋችሁ ሰዱና ከፈለጋችሁ መስቀል ትችላላችሁ። እኔ ግን የለበትም። አይ ሚስቱ ደግሞ በህልሜ ስለዛ ሰው መከራ ተቀብያለሁ ዛሬ ትሮ አለች። ይህንን ወንጀል የፈጸሙ ሰዎች ልባቸው ተነካ ማለት ምን ማለት እንደነገር እንደነበረ ያቅሜን ያክል አስረዳቸው። ስቅስቅ ብለው አለቀሱ ማለት ገብቷል። እኔ ጌታን የተቀበልኩ ጊዜ በጣም አስታውሳለሁ። ሰዎች እያለቀሱ ነበረ ጌታ አይደለም ነክቷቸው፣ ሆሊ ስፒሪት ተጨርቋቸው ማለት በቀን ዙሩ ስቅስቅ ብለዋል። ሰው እዚህ ላ እነዛ ሰዎች መቼም የትመሉ የእውነት ሜዳ ስቲል አሉ። እግዚአብሔር ቤት ውስጥ እሳት መሳል አሉ እስከ ዛሬ ድረስ። እነዚህን ሰዎች ኢየሱስን ራሱን አንስተው የሰቀሉ ሰዎች፣ ጎምጣጤ ያጠጡ ሰዎች፣ እሾህ አክሊል ጎንጉኖ ጭንቅላቱ ላይ ያደረጉ መስቀል የሰሩ ሰዎች፣ እነዚህን ሰዎች ልባቸውን የነካ ጀግና ማን ነው? ማን ነው? ማን ነው? እግዚአብሔር ይመስገን። ደግሞ ለጊዜው እየሰገደ ይጸልያል። የዚህ ዓመት መልእክታችን ይሄ ነው። መንፈስ ይሞላባቸው። መንፈስ ይሞላብን። ያስፈልገው ሰው አስታራቂ ያስፈልገው ሰው የሚጨቀጭቀው ሰው ያስፈልገው ጸልይ። መንፈሳዊ ነገር እንዲያደርግ መንፈስ ይኖራባችሁ። የተስፋው ቃል ለእናንተና ለልጆቻችሁ ነው። እግዚአብሔር አምላክ የተመሰገነ። ይሄ ነገር በህይወታችን ውስጥ ለምን ዋና ሆነ? ለምን ዋና ሆነ? ለምን በጣም አስፈላጊ ሆነ? ትልቅ ኪሳራ ውስጥ የወደቅንበት ምክንያት አንዱ ይሄ ነው። ሌላ ነገር አለ። ቤተ ክርስቲያን አሴ ቸርች በሀገር አቀፍ በዓለም አቀፍ እንደ ግለሰብ ሰው መንፈሳዊ ኪሳራ ውስጥ የወደቀበት ምክንያት ይሄ ነው። ወደዚህ ካልተመለሰ ከኪሳራ ውስጥ አይወጣም። የባሰውኑ እያበደ የባሰውኑ እየሰከረ ይሄዳል እንጂ ሰው አይስተካከልም። ይሄ የተስፋ ቃል ግን ለእናንተ ፍጻሜያችሁ ጋር ያደርሳችኋል። ክርስቶስ ጋር ያደርሳችኋል። የሰማዩ ቤታችሁ ጋር ያደርሳችኋል። በዚህ ዓለም ውስጥ አቅም ይሰጣችኋል። እንደ እሳት ሊፈትናችሁ ባለው መከራ ይረዳችኋል። በዚህ ዓለም ያለውን ቻሌንጅ አልፋችሁ ለክብር እንድትበቁ ያደርጋችኋል። ለሰማዩ መንግሥት እንድትበቁ ያደርጋችኋል። ሩጫችሁን እንድትጨርሱ ያደርጋችኋል። በዚህ ምድር ላይ በሰማይ የምትሸለሙበትን ሥራ መስራት ያስችላችኋል። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው ሁሉ ነው። የሚቀጥለው ሳምንት ላይ ደግሞ ይቀጥላለን። አሁን ከፓስተር ጋር ጸልያለሁ። ጌታ ኢየሱስ ክርስቶስ